ቅዳሴን በስተዋል፣ ቅዳሴን ረብሿል የሚሉ በስተዋልና፣ ጌታ ሆይ ቶሎና፣ መንፈሳዊ አገልግሎት ረብሻ ነው የሚባልበት ዘመን ላይ ደርሰናልና፣ ጌታ ሆይ ቶሎና፣ ሕሙማን የሚፈወሱበት ድሆች ነፃ የሚወጡበት ወንጌል ተንቋልና፣ ለወንጌል ክብር ጌታ ኢየሱስ ሆይ ቶሎና፣ ክርስቶስ ኢየሱስ ይምጣልን። በማኅፀን ያለ ልጅ እንዳይወለድ እየታረደ እርስ በራስ ወንድምና ወንድም እየተገዳደለ ነውና፣ ተሟሙተን ሳናልቅ ጌታ ኢየሱስ ሆይ ቶሎና፣ ማራናታ፣ ያንተ ቀን ይምጣ። ቀኑ ሁሉ የሰይጣን ሆኗል። በግራ ጎኑም ይነሳ በስቷል። ክፋት የሚያስብ በክፋት የሚውል በስቷል። አሳማኙም አማኙም የውሸት ነው የሚኖረው። የምንንቀሳቀሰው ለሥጋ ነውና ጌታ ኢየሱስ ሆይ ቶሎና። መንገዱ ጠፍቶ ብላለና የሚያሳየን ጠፍቷል። የሚያሳዩትም የሚያዩትም ታውረዋንላ ቶሎና። ብዙሃን ለይቤሉ መኑ ያረ የነሰናይቶ ብዙዎች በጎውን መንገድ ማን ያሳየናል ይላሉ። ስለዚህ መንገድ የሚያሳይ ጠፍቷልና ጌታ ኢየሱስ ሆይ ቶሎና። ባለቆብና ባለካቦ ፖለቲከኛ ሆኗልና ጌታ ኢየሱስ ሆይ ቶሎና። ያንተን ቃል ትተው በሥጋዊ ምድር ራሳቸውን አስገዝተዋልና ከታቦቱ ይልቅ የባለሥልጣናትን አጥር ለመነካካት የሚሮጡ በስተዋልና ጌታ ሆይ ቶሎና። ፊትህን አሳየው ትውልድ እንዳይጠፋ ቶሎና። ሕፃናት እንዳያድጉ መርዝ እየቀላቀሉ ወተት ነው ብሸው ብለው የሚሸጡ ዘመኑ ያለፈበት መድኃኒት እየነገዱ ቤታቸውን ፎቅ ደርድረው የሞት ቤት የሚሰሩ በስተዋልና ለትውልድ የሚራራ ጠፍቷልና ነጋዴው ለወረቱ እንጂ ለትውልድ ማሰብ አቁሟልና ጌታ ኢየሱስ ሆይ ቶሎና። ሰባኪው ለሥጋው የሚጮህ ሆኗልና ቀኑን የራሱ አድርጎታልና በወንጌሉ አንተን ሳይሆን ራሱን ሲሰብክ ይውላልና ጌታ ኢየሱስ ሆይ ቶሎና። ቅዳሴው በሚስረቀረቅ ድምፅ ውስጥ ከደመና በታች ወደቀ ሆኗል። ከነርኩሰታችን መቅደስ ገብተን የምንጮህ ሆነናልና እንድንስተካከል ጌታ ኢየሱስ ሆይ ቶሎና። ያንተ ቀን ነዋ፣ የጌታ ቀን ይባላል።